ባላለሁ የልማና ደንሳ ወረዳ የእንሳት ርባታ ባለሙያ ነኝ። ዛሬው ለት የአቶ ካሳውን አለንና ባለቤቱ ጋር አዲስ ዙሪያ ቀበሌ ደንገዝ ጎጥ የወተት ከብቶች አያያዝ እና እንክብካቤ እንዲሁም ወተትን አፍልቶ ለህፃናትም ሆነ ለአዋቂዎች መመገብ ያሳዩናል። ከመጀመሪያ እስከ መጨረሻው ተከታተሉ። ታራሽ ልጅናት የባለጥማት ባዛዋ ሁሉ የጥረኝ ዘባድ እጃ በላ ወሴ እጃ በዳሌል በቀበብም ባርዶ ልጆጃለኔል ያዝጇል ጋደጇል ሰንጎጇል ያዝጇል ጋደጇል ሰንጎጇል ያዝጇል ባለፈው ያው የወተት ከብቶች አያያዝና እንክብካቤ ላይ እንዲሁም ወተትን አፍልቶ መጠቀም በተመለከተ ያለህን ተሞክሮ ከባለቤት ጋራ ከያለሞቀ ጋራ ልታሳየኝ ያው ቀጠሮ ይዘን ነበረ። በዛ መሰረት ነው የመጣው። ልታሳይ ፈቃደኛ ናችሁ? በባለፈው በተነጋገርነው መሰረት ያው ያለኝን ከዚህ በፊት የነበረኝን ተሞክሮ ለህፃናትም ሆነ ለአዋቂ ወተት አስፈላጊ እንደሆነ ልምዴን ለማካፈል ነው ተነጋግረን የነበረ እና አሁንም ፈቃደኛ ሁኜ ያው ከዚህ በፊት የምሰራቸውን ስራዎች ለማካፈል ፈቃደኛ ነኝ ከባለቤቴ ጋር። ባለቤቴ እንዳልሽ ልምዳችንና ሙከራችን ለማሳየት ፈቃደኛ ነኝ። የወተት ከብት አያያዝና እንክብካቤ እንዲሁም ወተትን አፍልቶ መመገብ ላይ ቅድመ ዝግጅቶች ልትነግሩ ትችላላችሁ? የወተት ከብት አያያዝ በመጀመሪያ ደረጃ ያው መመገቢያቸው አስፈላጊ ነው። እሱንን በደንብ አድርገን ሰርተናል። ከዛም በመቀጠል ውሃ ያስፈልጋቸዋል። የውሃ መጠጫም እንዲሁ ተሰርቶላቸዋል። ሲቀጥል ያው የተለያየ ሳርም ይሁን ሌላ ከተለያየ የሚበሉት ምጥን መኖም እያዘጋጀን ይሄንን እንመግባለን። በተጨማሪም ወተትን ለመጠቀም በመጀመሪያ ደረጃ ጡታቸውን ለብ ባለ ውሃ እናጸዳለን። ከዛ የማለቢያ ቃ ይኖረናል። ካጸዳን በኋላ አልበን ለህጻናትም እንዲመገቡ ይደረጋል። በተጨማሪ ቤትና ከብቶች ያስፈልጋል። እነዚህ ቅድመ ዝግጅቶች ናቸው። እናንተ እንዳላችሁት የወተት ላሞች አያያዝና እንክብካቤ እንዲሁም ወተትን አፍልቶ መጠቀም ቅድመ ዝግጅቶች፣ በመጀመሪያ የላሞች መጠለያ ያስፈልጋል። ከዛ በመቀጠል ደግሞ መመገቢያቸው ይሰራል። እንዲሁም የውሃ መጠጫ ገንዳቸው ይሰራል። ከዛ በመቀጠል ያው ላሞችም እንዲሁ ያስፈልጋሉ ማለት ነው። ውሃም በአቅራቢያው ቢኖር ለላሞች ተጠቃሚ የሆኑ ዘንድ ጥሩ ነው። በመቀጠል የወተት አፍልቶ መመገብ ላይ ያው እናንተ እንዳላችሁት ቅድመ ዝግጅቱ ማለቢያ ያስፈልጋል። የማለቢያ እቃው በደንብ የታጠበ መሆን መቻል አለበት። የላሞች መታለቢያ ቦታ መጸዳት መቻል አለበት። የላሟ ጡት መታጠብና ለስለስ ባለ ጨርቅ ያው መጸዳት መቻል አለበት ማለት ነው። ከዛም በኋላ ቀጥታ ወተቱን አልቦ በማጣሪያ ጥርቶ አፍልቶ ለህፃናት መመገብ ይሆናል ማለት። ተጨማሪ ያው መኖና የመኖ ማስቀመጫ ደረቅ የሆነ ቤት መሰራት መቻል አለበት ማለት ነው። ስለዚህ ቅድመ ዝግጅቶች ቅድም እናንተ ያላችኋቸውና እኒህን ያልኳቸው ናቸው።
እንዴት ነው አሁን አቶ ካሳውን የወተት ላሞች እንከብካቤና ወተትን አፍልቶ መጠቀም ላይ ሁለታችሁ እየተጋገዛችሁ ያላችሁት? እንዳልሁሽ መጠለያቸውን እኔ ነኝ የሰራሁት ከባለሙያ ድጋፍ ጋራ። በመቀጠል እኔ ያለባ ስርዓት ሰራላለሁ ሳልብ እኔ ባልኖር ደግሞ ባለቤቴ ታግዛኛለች። በጽዳትም በኩል ያላቸውን በቀን 3-4 ጊዜ የማጽዳት ስራ ትሰራለች። ያው እየተጋገዝን ነው ሁሉንም ነገር የምንሰራው እና አብረን በመሆኑ ነው። ከበድ ያሉ ስራዎችን ያው ስለሚታወቁ እኔ የምሰራው መኖ ማቀራረብ እንኳን እኔ ባልኖርም ባለቤቴም ታቀርባለች። እንደዚህ ሁሉንም እየተረዳዳ ነው የምንሰራቸው። ያው በተጨማሪ ባለቤቴ ሳይኖር እኔ ያልባለው መኖ ሰጣለሁ፣ ማያቸውን አጸዳለሁ፣ ማደሪያቸውን ሁላ ማጸዳ እኔ ነኝ። መኖ ደግሞ ሳይኖር በቃ እኔ ያግዛለሁ፣ እያለሁ ማቀብል። ለልጆች ደግሞ ወተት እያፈለው መግባለሁ። የወተቱን መውሰጃ ሳጽበው ላለሁ፣ አጥድቼው ላለሁ። እናንተ እንዳላችሁት ስራውን ስትሰሩ እየተረዳዳችሁ እንደሆነ ገልጻችሁልኛል። ቤቱን ግንባታ አንተ መጠለያቸውን ሰራህ፣ ሁለተኛ ደግሞ መመገቢያቸውን ያው ከባለሙያ ድጋፍ አግኝተህ መመገቢያቸውን አሰርተሃል። ከዛም በኋላ ደግሞ የማለብ ስራውን አንተም እሷም ያው እያለባችሁ እንደሆነና የማጽዳቱን ስራ ወተት አፍልቶ ለልጆች የመመገብና እንዲሁም አንድ ሰዓት ኖር መኖ ሰዓቱን አይታ መኖንም ውሃም በሰዓቱ እየሰጠች የመመገብ ስራውን ያው እየሰራች እንደሆነ ገልጻችሁልኛል። እስኪ ይህን የገለጻችሁልኝን ነገር በተግባር እንየው። ይህንማ ሁልጊዜ የምንሰራው አደነ እንድናገሳይሽ ሽ የመጠለያቸው ሲሰራ ለአምስት ከብት ታስቦ ነው የተሰራው። ከዛም ከአምስት ከብት አልፎ ለወደፊትም ያው ቀጥላለሁ የሚል ሀሳብ አለኝ። መመገቢያቸው ይሄ የምታየው ነው። ጥልቀቱ ወደ ታች የምታየው 40 ሴንቲሜትር ነው። ስፋቱ ደግሞ 60 ሴንቲሜትር ነው። ከዚህ ወደዛ ደግሞ ርዝመቱ 1 ሜትር ከ20 ነው። ወደ ታች የመዋያቸውና ማፋሰሻቸው ደግሞ 2 ሜትር ከ10 የሚሆን ነው። የተሰራው ያው ከቦለኬት ነው። ይህንን ያው እኔ ነኝ የስራ ድርሻዬ ለእኔ ነው፣ እኔ ነኝ የሰራሁት። እንግዲህ ያው አቶ ካሳውን እናንተ እንዳላችሁት የአንድ ላም መመገቢያ ያው ከመጠለያው ጋር አብሮ መመገቢያ ዋናው አንዱ አካል ስለሆነ እንደሚታዩ መመገቢያ የተሰራው ከቡሊኬት ተደርድሮ በሲሚንቶ ነው የተሰራው እና ከዚህ ወደዚህ ያለው ስፋት 1 ሜትር ከ20 ነው የሚሆነው የአንድ ላም መመገቢያ። ወደዚህ ወደ ስር ደግሞ ጥልቀቱን ስናይ ጥልቀቱ ወደዚህ 40 ሴንቲሜትር ነው የሚሆነው። ከዚህ እስከዚህ ያለው ጥልቀት 40 ሴንቲሜትር ነው። ይሄ የምታዩት የተሞላ ነው። 20 ሴንቲሜትር ከመሬት በላይ ይሞላል። ለምንድን ነው የሚሞላው? ላሟ በምትመገብበት ሰዓት ይሄ የሚረዝም ከሆነ በጣም ያው አንገቷን ይዛትና ይቸገራሉ ማለት ነው። ሌላው ከዚህ ወደዚህ መመገቢያው ስፋት ጥልቀቱ ላይ ያለው ስፋት ከዚህ ወደዚህ 60 ሴንቲሜትር ነው የሚሆነው ማለት ነው። ስለ መመገቢያው ይህን ያህል ካወራነ ስለ ላሟ መቆሚያ ደግሞ የአንድ ላም መቆሚያዋ ከመመገቢያው ወደኋላ 2 ሜትር ከ10 ነው እርዝመቱ መሆን ያለበት። 2 ሜትር ከ10 ነው። ይህም እናንተ ቀድም እንደገለጻችሁት 2 ሜትር ከ10 ነው የሰራችሁት። 10 ሴንቲሜትር መፋሰሻዋ ናት። እሷ የምታዩት መፋሰሻ ሽንታቸውን በሚሸኑ ሰዓት ወደ ታች ዶ የሚፋሰስበት 10 ሴንቲሜትር ናት። ይች ላሟ መቋሚያ 2 ሜትር ወደኋላ ናት ማለት ነው። ይሄ ምንድን ነው? አንድ ላም በምትከብድበት ሰዓትም ቢሆን የጎን ስፋትም ስለሚኖራት ያው በቂ ነው ተብሎ ሳይንሳዊ ሆኖ የተዘጋጀ ነው ማለት ነው። ታች መጨረሻ ላይ በደንብ አይታይም እንጂ የጥጃ መመገቢያ እንዳለ፣ ከዛ ውጭ ግን ይሄ አምስቱ የላሞች መመገቢያ ነው። በዚሁ እዚህ ባሳየዋችሁ በዚሁ ልክ ተለክቶ የተሰራ ነው ማለት ነው። እናንተም የገለጻችሁልኝ ያው በዚሁ ልክ ነው የተሰራውም፣ በዚሁ መንገድ ነው። በጣም አሪፍ ነው። ወደፊትም ወደ ታች ይቀጥላለሁ ያል በዚሁ ልክ ያው መስራትና መቀጠል ትችላላችሁ ማለት ነው። በጣም ቆንጆ ነው። ከዚህ በመቀጠል ደግሞ ወደዚህ ደግሞ የውሃ መመገቢያ ገንዳ አለ። የምታያት የውሃ መጠጫቸው ገንዳ ነው። እሷም ያው 400 ሊትር ውሃ የምትይዝ ናት። እሷንን አንድ ጊዜ ከሞላን በኋላ ሲጠጡ ይውላሉ ማለት ነው። ቆሽሽ ወደ ታች ጎን ላይ ማፋሰሻ አላት። ካፋሰስን በኋላ እንደገና ሌላ አዲስ ውሃ እንጨምራለን። የውሃ መጠጫ ገንዳዋ ጥልቀቷ
40 ሴንቲሜትር ናት። ስፋቷ ደግሞ 50 ሴንቲሜትር ናት። እርዝመቷ እንደ አስፈላጊነቱ የከብቶች ብዛት ይወስነዋል። ይህንንም እኔ ነኝ የሰራሁት ከባለሙያ ድጋፍ ጋራ በመሆን ነው። በመቀጠልም ያው የሁለት እቃ መሬት የሚሆን የከብቶች የሚመገቡበት መኖ አልምቼ እገኛለሁ። ይሄ ሁላ ስራ የኔ ነው። በዛ ላይ እንዳለ ይህንን መኖ አቅ ስላለ ያው ፍግ የሌለው በመሆኑ ፍግ ለመጨመር በጋ ላይ እያጠራቀምሁኝ ያንን ፍግ በጋሪ እያስጫንሁኝ እየወሰድሁ እየጨመርሁ ለከብቶች እየመገብሁ እገኛለሁ። ከብቶች መኖ አጭጄ ወደዚህ አምጥቶ መመገብ የኔ ስራ ነው። አቶ ካሳው፣ ምጥን መኖ ለወተት ከብቶች እንዴት ነው የምትመግቧቸው? የምንመግባቸው ምጥን መኖ አመጋገብ በሚሰጡት የወተት መጠን ሆኖ በቀን 3 ጊዜ ነው። ማለት አሁን ለምሳሌ አንዷ ላም 10 ሊትር የምትሰጥ ከሆነ 5 ኪሎ ግራም ከ3 በመክፈል ይህንን እንመግባቸዋለን። በተጨማሪም ሌላ የምንሰጣቸው ድርቆሽ በቃ ከተገኘ በቃ በቀንም ሆነ ሌሊትም ቢመገቡ ይሄ የተሻለ ነው። ውሃ በተለይ 24 ሰዓት ሙሉውን ማግኘት መቻል አለባቸው። ይህ እንደምታየው የቀን መመገቢያቸው ነው። ያው እንደ መናፈሻም የሚጠቀሙበት ነው። ሌሊት ላይ የሚያድሩበት ግን ሌላ ውስጥ ላይ ያለ ነው ማደሪያቸው። ከሚታየው የከብቶች ማደሪያ መጠለያቸው ነው። ለሌባ ስጋት ስላለን ከመኖሪያ ቤት ጋር አብሮ የተያያዘ ነው። በየቀኑ እየጸዳላቸው ነው። ሊሾ ነው ውስጡ በሲሚንቶን ያለ ነው። እልሽ እንዳልኩሽ ለላሞች የተመጣጠነ መኖ ምሰጥ እኔ ነኝ። እንደገና ሳር ምሰጥ እኔ ነኝ። አጸዳለሁኝ። መልኩ ድርቆም መኖም እሰጣለሁ። የኔ ስራ ነው ይሄ። በተጨማሪ ማጽዳቱ የኔ ስራ ነው። ገሪያማታይለት እዛ ቆላ ሰፈር ካደምቻዞ ይጋረፋል ከንፈር የቆላ ለጅግሮች መድኃኒቱ ያመጡ ነው። ባለቤቴ ይህን ያጸዳል። ወተት እቃዎችንም አጣጥቦ በቃ ወተቶቹ ያስረክባል። መኖም ይሰጣል። ወተት ያልባል። ሁሉም ይሰራል። በዚህ መልኩ እየተረዳደን ነው የምንሰራው። ይሄ እንዳልኩሽ ያው አጥቤ ይሄን አጥደደድቼ ሰዳለው። ይሄ ማለቢያው ነው። ይሄ ማጣለያው ነው። ወተቱ አንድቻ አድርጌ ኋላም ደግሞ ዱና ታዳለች። የማጠብ ስራው እኔ ነኝ በቃ የምሰራው። እንደዚህ እየተረዳዳን ነው የምንሰራው። ሌላው ያው ቅድም እንዳልኩሽ ወተት የማለብ ስራ የኔ ነው። ወተት ከማለብ በፊት ለብ ያለ ውሃ መታጠብ ስላለበት ጡቱ አሁን ይሄ የምታዩ ለለብ ብሏል። ውሃው ወደ ላሜቱ ማለብ ነው የምንሄደው። ውሃውን ይሄ ለብ ስላለ በዚህኛው እንገለብጣለን። ዝም ብለው ከታጠቡ ያው አንደኛ ጡታቸው ገራ አይሆንም፣ ሁለተኛ ደግሞ የቆሸሸው በታቸው ቶሎ አይጸዳም። እኔ ባለው ሰዓት ባለቤቴ ማብራት አልባለች። ባለቤቴ ያለችም እንተጋገዛለን እና አሁን የምንሄደው ያው አለባውን ላሳይሽ ነው። ሳልብ ያው እንድታይኝ የምል ነው። እንዳትረግጠን አንዳንዶች የሚራገጡ ስለሚሆኑ አንዳንዶች ብሩክ ናቸው እንዳይረግጡን በሚል እንደዚህ እንከትባታለን። በመጀመሪያ ከከተብን በኋላ ቀጥታ ማጽዳት ነው። በዚህ እናጥባለን። ለብ ባለው ውሃ እናጥበና ሲቀጥል በንጹህ ትንሽ ፎጣ እናጸዳለን። ስናልብ ያው እንደዚህ በጣም ጡቷን
ጭምቅ ማድረግ የለብንም። ያዝ ለቀቅ በማድረግ እንደዚህ ማለብ አለብን። ይህንን ስራ ያው ባለቤቴም እኔም በመተጋገዝ ነው የምንሰራው። እያየሽ ነው አይደል? ነገርኩሽ፣ ወተቱ ታልቦ መጥቷል። አልቦ መጥቷል ባለቤቴ። የውላ ፈላ ነው። ሁለት እጅ ወተት አንድ እጅ ውሃ ነው። የውላ ፈላ ነው። ያቺ ቆለኛ ልጅ ተጣለች ደጋለ ይበላለ ልጅ ዋራጋለሁ ሌላ ሌላው ሀብት ወጭን ታጥበዋል። በደረኩል በኩል ደንብ ሲፈላ ያው ለልጆች መግባለሁ። ጭበሉ ወተት እየፈለው ነው። ቀይ እየጠጣሁ እንዴት ያምላክ ፍጡር በእሷራ ብሉት ዳሌዋም ዳሌ ነው ባቷም መልካም ባት ደጅታኙ መስቶ ያው በዚህ መልኩ እየተረዳዳን ነው የምንሰራው። ቆፋችም የጠፉ ነው ተጥፋል። እሺ ያው ወተት ደርሷል። አንዱ አምላክ ና ቁርስ ብላ። ቃል ኪዳን ነይ ቁርስ ብይ። ስኳር ያው በመጨመር ትንሽ አልሞታል ደራ ብጠየቅባት እኔስ ምን ሊቆጨኝ ብሰየፍባት ፍርዱን አውቀዋለሁ የዛሬ ላባት ግፋሚ ላይ ሮጋ እንዲህ ባልላት አግለላው ሰራው። በዚህ መልኩ ነው ያው ልጆቻችን የምንመግበው። አሁንም እየተረዳዳን ነው። ወተት ለልጆች መመገብ ምን ጥቅም አለው ብላችሁ ታስባላችሁ? ወተት ጥቅሙ ለልጆች አይምሯቸው ፈጣን ይሆናሉ። ሁለተኛ እድገታቸው የተፋጠነ ይሆናል። ሶስተኛ ጤንነታቸው የተጠበቀ ሆኖ በቃ ሙሉ ጤነኛ ሆነው እንዲኖሩ አይምሯቸውም የተሟላ አይምሮና አስተሳሰባቸው የተሻለ ሆነው ይኖራሉ ማለት ነው። ያው እንደምታዩት ልክ እንደዚህ አድርገን እንመግባቸዋለን። በዚህ መልክ ነው ልጆቻችን እንዲህ አድርገን የምንመግብ። እየተረዳዳን ነው ሁላችን፣ ባለቤቴም ሆነ እኔም። እንደምታየው በዚህ መልኩ ነው። በልሽ አመሰግናለሁ ያሳያችሁኝ የወተት ከብቶችን ክብካቤና አያያዝ፣ እንዲሁም ወተት አፍልቶ ለልጆች መስጠት ያየሁት ነገር ጥሩ ነው። ያው እንግዲህ በርቱ፣ በዚሁ ቀጥሉ። እኔም እየመጣው ጠይቃቸዋለሁ። መጠሽን ስለጠየቅሽንና ስለጎበኘሽልን ያለንን ተሞክሮ በጣም ነው የምናመሰግን። ለወደፊትም ደግሞ ይህንን ስራሽን እየመጣሽ እንድትጠይቂን ነው ምንልሽ። እንክብካቤና አያያዝ እና እንዲሁም የወተት አልቦ መመገብ ላይ ትግበራ ነጥቦች፣ አንደኛ የወተት ከብቶች መጠለያ ያስፈልጋል። የወተት ከብቶች መጠለያ ስንል ከምስራቅ ወደ ምዕራብ ሆኖ መሰራት መቻል አለበት። በአጭሩ ግድግዳ በኩል በሁለቱም ሳይድ ክፍተት ኑሮት የአየር መዘዋወሪያ መኖር መቻል አለበት ማለት ነው። ሁለተኛ መመገቢያ ነው። መመገቢያ ስንል ምንድን ነው? ለአንዲት ላም እርዝመት ሜትር ከ20 ጥልቀት 40 የጥልቀቱ ጎን ስፋት 60 የሆነ መመገቢያ ለአንድ ላም ያው መሰራት መቻል አለበት ነው። በዚህ ልክ በመመገቢያው ላይ መኖን አስወግዶ አጽድቶ እዛ ላይ ደግሞ ውሃ በመጨመር የውሃ መጠጫ ማድረግ ይቻላል ማለት ነው።
ሌላው ሶስተኛው አራተኛው አመጋገባቸው ላይ ነው። እንግዲህ አመጋገባቸው ስንመግብ ምንድነው አንድ ወተት ላም ቀኑን ሙሉ ንጹህ ውሃ ማግኘት መቻል አለባት ነው። ከዛ ውጭ ግን የተለያዩ መኖዎች ለምሳሌ ገፈራ እና ምጥን መኖዎችን ደግሞ ብንጠቀም የወተት ምርታቸውን ያው ይጨምርልናል ማለት ነው። አመጋገቡም ምጥን መኖ የላሟ የምትሰጠው ወተት በግማሽ አሁን ለምሳሌ አንድ ላም በቀን 10 ሊትር የምትሰጥ ከሆነ 5ቱን ኪሎ ግራም በቀን 3 ጊዜ አድርጎ ከፍሎ ለላሚቱ መመገብ ጥሩ ነው ማለት ነው። አራተኛው የትግበራ ነጥብ ንጽህና መጠበቅ ነው። እንግዲህ ንጽህና መጠበቅ ስንል መጀመሪያ የላሟን ጡት ከመታለው በፊት የላሟ ጡት ለብ ባለ ውሃ በጣም ባልሞቀ በጣም ቀዝቃዛ ባልሆነ ለብ ባለ ውሃ የላሟ ጡት ይታጠባል። ከታጠበ በኋላ በትንሽ ለስላሳ በሆነ ፎጣ በትንሽ ፎጣ ማዳረቅ የታለበ ወተት ማጥራት ነው። የታለበ ወተት እንግዲህ ስናጠራ ምንድነው አንደኛ መጀመሪያ ከማለቢያው ላይ እናጠራዋለን። ማለቢያው ራሱ ክዳን ወንፊት የሆኑ ነገሮች አሉት እዛ ላይ ስናል በዚያ እየተጣራ ይወጣል ማለት ነው። የታለበው ወተት እንዴት ይመጠናል? አንድ እጅ ውሃና ሁለት እጅ ወተት አድርጎ ከታጥቦ ከቀረበው ማፍያ እቃ ላይ ጨምሮ በደንብ በማፍላት ለልጆች ከዳቦ ጋር አድርጎ መመገብ ይቻላል ማለት ነው። ስላዳመጣችሁኝ ከልብ ነው የማመሰግን። በተጨማሪም የወተት ከብቶች አያያዝና እንክብካቤ እንዲሁም ወተት አልቦ መመገብ ላይ የበለጠ መረጃ በአካባቢው የሚገኙ ግብርና ባለሙያዎችን በማናገር ከእነሱ ማግኘት ትችላላችሁ። ከልብ ስላመጣችሁኝ አመሰግናለሁ። ሎሽታሉ ባይለ ጥማርና ገንዘብ ሁሉ ለአዲስ ጎጆ ቢሆን ዘብላዘብ መች መጣ ነበር ድሮስ መተዛዘብ ደግ አይጠፋምና ለኔም ሽማግሌ ልውረድና ልምጣ እንደ ግልግሌ ሄድን ገሰገስን ደረስን ደጃቸው።